تفطرو سيول غبا اورغنت راسو يونيفرسو ينغرحال قلبطو بحال اغزابير ودا سماي اقنتا ستاي هاون انغدي غنت سيول غهن منغست سمايت يالكون نغر براسه سونت است يتايالنا نا قنا بلا ستملكت مايت باتچلم سباتو سمايات سيبال انسمال اغزابير باندم بليلا ميناغرال سو غنا ياستولم يبال ايدل يلب مكفشا قطر نو باسورد نو نو سو يامباي اني انديت اندمتقمبت ماقو ني ني نو مكبه بهواسات يبالال هي كلونم ميس معناتو چنكلات سو لك اند سباتو سمايات ايما ده طبب يتبالو سبات نغروش فيتلا يالو چنكلاتون فلق قبت غبا تري اوف لايف صهيوتال بينيال غلاندال ساكريستا كريشنال بيكبرو ميلاتونينوچ አሉ هي كرينيال 12 نيرفوچ አሉ ያንዳንዳቸው ቁጥርنا مستير ናቸው አንገት ትልቅ ክቡር ነው ዛት ሷይ አንገት በላይ ከጭንቅላት በላይ አክሊል ነው አልሚደፋ ሲያስቀምጣው ከፍ ያረጋውቸው እሳትና ነፋስ ነው እሳትና ነፋስ ደግሞ የመላእክት ባህሪ ነው ከእሳትና ከነፋስ ተፈጠሩ ይባላል ልክ እሳትና ነፋስነት ከበለጠ ወደ ላይ እንደነሱ መሆን ያምራል ማመስገኑ ተመስጦ ምርና ምን ያምራል ሰው ነፍስ ወዴት እንደምትሄድ ይታወቃል እና ወደዛ ስትሄድ ይሄ ይገፋል ተው رب لازم بلا زي تو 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 تقطع زين بلا ولا جي رسوي لها بطام بطام تقلنو لمثال الجزائر لبنا كلاليتن يمرمرال يميلو كو مالت كلاليت منتن سبال بتله سيتوش بزيت ادلو ناتشو ناتوش رجاچو سيتامن قدمو ياقالو انتم انيام بيهم لمثال سو لي موت سيل اوريونا ادغا لي درس سيل بتا وسط ايقفو منتنو من هون يالو بتام هودين باربارالو مين لي مت ايخون وست نفس ينفس گداي سلو هونا سگاي گدبات تا يالچ مي متاون فتنا لا انتم تاستنقق حالچ كو صلي مسج كو نو صلي هونا نگر لي متاب نو هونا نگر اها تلال هي كو راسو اند انتليجنس بتام سوچ ادگاوس مي گبو تلزا نو ادامتو مراساچو اناتوچ يتاوقاچو هوداچو ينسفس هودي تنسفسف عين باربارالو انجتين هونا نگرال هونا الله رزيشت يمفطر هي አንዱ ዕቀት ነው በጣም ትልቅ ዕቀት ነው እዚህ ጋር ግን سنመጣ ትልቅ ነገር አይንተ አለባ አይኖች አሉት የልብህን አይኖች ይክፈትልህ ሰምተታቃለ ቅዱስ ያሬድ በተለይ ደጋግሞ ምን ብሎ ይጸልያል ወይክስ ታይንተ አለባቪነ የልቡናችን አይኖች ያብራ ይላል ይሄ አይን በራ ማለት ረቂቁን አለማየ ማለት ነው ይሄ ካልበራ ድፍን ነው መጨረሻ እግዚአብሔር የበላምን አይኖች ከፈተ ይላል አሁን ይሄ ይውር አይደለም ይከፈተው የልብ አይኖች so angels la mayet ye mabrat allebet benefs ayin no mayet michalo tsalle elsa ye blatte nawon aynoch kifet blo tsalle tsa aynochun sikeft yunu ye sat farasoch zuri yawota tasallefo yeyal ay ab ancestorochachin zim blo belimd yeminoru aydelu suwur negerin la mayet yemitsalle tsalotale hullum ust gin egziaber sim yallebet sainsu yetechegero he no ልብ ላይ እና ኩላሊት ላይ እግዚአብሔር ያስቀመጠው ዕቀት ትቶ ብሬኑን ነው የሚጠቀመው እና ሄዶ ሄዶ የሚሰራው ኒኩለር ነው ድሮን ነው ሶስቱንም ካልተጠቀምክ ጠቢብ አትሆን አሁን ጠቢብ የሚባለው ስም መሰጠት አይችልም ሰላሳ ሰባት አልፋ 73 ጠንከር ያለ ይዘት ያለው መጽሐፍ ነው መጽሐፉ የያዘው የግዕዝ ፊደል ያለውን ምስጢር ነው ይሄን መጽሐፍ የጻፍኩበት ትልቁ ምክንያት የኢትዮጵያ ፊደል ያለውን ረቂቅ ምስጢር ከማወቅ የተነሳ ነው። እንደሚታወቀው ግዕዝ በ25 በላይ ዩኒቨርሲቲዎች ይጠናል። ለቋንቋነት ማለት ነው። ዓለም ላይ ይጠናል። እኛ ጋር አላውቅም። ምናልባት ዩኒቨርሲቲ ውስጥ ተወሰነ ደረጃ ተጀምሯል ግን አርኪ አይደለም። ግን ሞር በሰለጠኑት ዓለማት በሚንላቸው ማለት ነው በአሁን ሰዓት እንግዲህ ወደ 25 ሃርቫርድ አለ ካናዳ አለ አሜሪካ ብዙ እንት ነው ዩኒቨርሲቲዎች ውስጥ አይቻለሁ እኔም ብዙ ተጋብዤ የሚሄዱ ማየቱ ጉዳይ አለ ይጠናል ኦልሞስት እኮ ሲጠና 400 500 አመት አልፎታል ለምሳሌ ሂዮብ ሉዶልፍ ከጀመረው ጀርመን ላይ ከጀመረው ጀምሮ 500 አመት በጣም ብዙ ተጠምቷል ለማለት ያህል ነው ምንድነው በአለም ውስጥ ብዙ ሺ ቋንቋዎች አሉ 27000 እና በላይ ቋንቋዎች አሉ ግን ቋንቋቸውን ፊደል ያደረጉ ሀገራት ከ20 እነሱ ናቸው በጣም ጥቂቶች ናቸው ዕቀት ይፈልጋል ጥበብ ማስተዋል ይፈልጋል ቋንቋው ደግሞ ውስጡ ቁጥር
ያለበት ደግሞ ቀመር የተካተተበት ፊደሉ እንደ ስጋ ቁጥሩ እንደ ነፍስ የተዋሃደው ደግሞ የዕብራይስጥ ፊደል የግሪክ ፊደል እና የግዕዝ ፊደል በተቀዳሚነት ይጠቀሳል። ምናልባት ሁለት አራት ብቻም አይሆንም በዚህ ደረጃ። ሶስቱ በጣም ታዋቂ ገማትሪያ ያላቸው ናቸው። ገማትሪያ ይባላል። በእኛ ቀመራ ፊደል ወይም ሰፊራ ፊደል እንለዋለን። አንደኛው ዕብራይስጥ ዕብራይስጥ ብሉይ ኪዳን የተጻፈበት ቋንቋ ነው። ሁለተኛው አዲስ ኪዳን የተጻፈበት ግሪክ ቋንቋ ነው እና እነዚህ መጻሕፍት ደግሞ በጥንታዊነት የተተረጎሙበት የግዕዝ ቋንቋ ነው። ፊደሉ ራሱ ቁጥር ነው። ለምሳሌ ሁሉም ነገር እኮ ፊደልና ቁጥር ነው አይደል? አንተም ፊደልና ቁጥርና እኔም ፊደልና ቁጥርና ሁሉም በአርያም በለው በዚህም ማለት በፊደልና በቁጥር የምትገልጸው ረቂቁም ግዙፉም ማለት ነው። እና ለምሳሌ 20 በላይ አቀማመር ስልት አለው መጽሐፉ ላይ አንባቢያን ያነቡት እና እዛ ውስጥ ያለውን ሴክሬት የሚፈታ መጽሐፍ ነው። በጣም በጣም ብሉፕሪንት በለው እግዚአብሔር ዓለምን የፈጠረበት ብሉፕሪንት እንደሆነ እንደ ዲዛይን አድርገ እየው። እስራኤላዊዎቹ በጣም ሰርተውበታል፣ ግሪኮቹም ሰርተውበታል። የእኛ ደግሞ የጥንት ሊቃውን ተራቀውበታል። በጥንት አቡሻሃር የሚባል ትምህርት አለ፣ እዛ ጋር የተካተተ ነው። በኋላ ትምህርቱ እየተዳከመ ነበረ የመጣው እና የቀመረ ፊደል ውስጥ የያዙ ብዙ መጻሕፍት አሉ፣ በግዕዝ ቋንቋ ማለት ነው። ለምሳሌ ሆት አይምሮ ዘሄኖክ የሚል መጽሐፍ አለ እና ሄኖክ ይሄ የፊደላት ሴክሬት ሲገለጥለት ረቂቁን ዓለም እንዳወቀ በስፋት የሚተነትን ነው። ህላዌ መለኮት የሚባል አለ፣ መጽሔተ መንፈስ ቅዱስ። እነዚህ በጣም ኮዳቸውን መፍታት ከቻልክ ረቂቁንም ግዙፉንም የማየት እድል አለህ ነው። በቃ ዋናው ኮድ ነው። ሁሉም ነገር እግዚአብሔር ዓለምን በስርዓት ነው የፈጠረው። ዝም ብሎ ዝብርቅርቅ ያለል ሁሉም ስርዓት አለው። ያን ስርዓት የምታውቅበት ትምህርት ነው ነው እና እዚህ መጽሐፍ ላይ ይሄ ትምህርት ከኤዶም ገነት ጀምሮ አዳም እንዴት እንዳወቀው፣ ሄኖክ እንዴት እንዳወቀው፣ ኖህ ጋር እንዴት እንደደረሰ፣ ኖህ መርከቡን እንዴት በዛ እውቀት እንደሰራው፣ መልከጼዴቅ ጋር እንዴት እንደደረሰ፣ ኢቭን አብርሃም 6 ወር ነው እግዚአብሔር መልአክ ያስተማረው ይህን ትምህርት። ኡፋሌ ላይ ያለ 6 ወር አስተምሮታል ይህን እውቀት። ከዛ በኋላ አብርሃም የ22ቱን ፊደላት እውቀት አወቀ ነው። በተለይ 3 ፊደላት አሉ፣ ወሳኝ ፊደላት አብርሃም የተረዳቸው ሰ እሳትና አ መ የሚባሉ። ሰ እሳት ነው፣ ጭንቅላት ላይ የተሾመ ፊደል ነው። አ አየር ነው፣ ደረት ላይ የተሾመ ነው። መ ደግሞ ሆድቃና ከመሬት መሬት፣ ማይ ማለት ውሃ ነው። ከዛ ድርብ ፊደላት የሚባሉ በገደ ከፈረተ፣ እነዚህ ደግሞ 7ቱን ሊቃነ መላእክት 7ቱን ሰማያት እና 77 የሆኑ ነገሮችን አክሰስ የምታደርግባቸው ፊደላት ናቸው። የቀሩት 12ቱ ደግሞ ዞዲያክን የምታውቅበት ኃይል ናቸው ነው። የእኛ ደግሞ ሞር 26 ፊደል ነው፣ እግዚአብሔርም ስም ጭምር ነው። እንደገና ደግሞ ስትከፍለው 77 12 ነው። ሰባቱ ማለት 4ቱ ባህርያተ ስጋ 3ቱ ባህርያተ ነፍስ ስንት ናቸው? 7። እንደገና ደግሞ 7 ዕለታት አሉ 14። ከዛ 12 ዞዲያክ አሉ። አጠቃላይ ፊደል ብዛት 26 ነው ማለት ነው። ፕላስ 7 አድርጎ 33 አድርጓል። ሌላ ጉዳይ ነው እና ይሄንን እንደ መቅድም ያነሳ እና ወሳኙ ፊደል 37 እና 73 ነው በእኔ ማለት ነው። ያ እና ምዕራፍ 2 ላይ ምንድን ነው ያካተትኩበት በእግዚአብሔር ስሞች ላይ እነዚህ ቁጥሮች እንዴት አሉ? በጣም ሰፊ ነገር ነው። ብዙ እግዚአብሔር ስሞች ተነስተዋል እዚህ ላይ እና አንባቢያን በጣም ያንቧቸው ብዬ አስባለሁ። ለምሳሌ በሄኖክ መጽሐፍ ላይ የእግዚአብሔር የስሙ ቁጥር ይሄ ነው ይልና ክስብኤል ይላል፣ ቤቃ ይላል፣ አካ ይላል እና በዚህ ስም ሰማያት ጸኑ ይላል። በቃ አለቀ፣ ከባድ ስም ነው ይላል እና ያ ቀመር ምንድን ነው የሚለው በስፋት የተዳሰሰበት ክፍል ነው። ቀላል መጽሐፍ አይደለም ይሄ ለእንት ነው። ከዛ ደግሞ ምዕራፍ 3 ስነ ፍጥረት ላይ ከዞዲያክ ከከዋክብት ከመላእክት ዓለም በሙሉ እስከ ዲኤንኤያችን ድረስ በስፋት የገባሁበት ፔሪዮዲክ ቴብልን ጨምሮ። አራተኛው ግን ወርቃማው ንጽጽር የሚለው ነው፣ ዘ ጎልደን ሬሾ። ፋይ እና ፓይ፣ ፓይ አለ ሌላ ነው፣ ይሄ ግን ፋይ ነው። ፋይ ላይ የኢትዮጵያ ፊደል እንዴት ይገባል የሚል ያሳየሁበት ነው እና ወደ 467 ገጾችን የያዘ መጽሐፍ ነው። ጥሩ ነው እንግዲህ አንባቢያን ያንብቡት። በተለይ አንድ አስታውሳለሁ፣ ሰሜን አሜሪካ በነበርኩበት ጊዜ ትልቅ ኮንፈረንስ ነበረ። ያ ማለት ብዙ ሳይንቲስቶች የተሰበሰቡበት ጉባኤ ነበር ከመላው ዓለም እና ምንድን ነው ስብሰባው፣ ብዙ የኢትዮጵያ በሳይበር ሴኩሪቲ ላይ የሚሰሩ ተመራማሪዎች ነበሩ። በጣም በጣም ማስታውሳቸው
more kam AI gar artificial intelligence ga emisaru neberuna በግዝ ፊደል ላይ ነበር ያለው አይናክ ፓወር ትልቅነት በጣም ጥሩ ነው ማለት ነው እና እኔ ያን ያቀረብኩት ጥናታዊ ጽሑፍ የኢትዮጵያ ፊደል ያለው ሳይንሳዊ ቀመር የሚል ነበርና በጣም አስደናቂ ነበር። ቁጥሮች በመሰረታዊ ነገሩ ቀላል ነገሮች አይደሉም። ኢዚ ኢኳል ቱ ኤምሲ ስኩዌርድ ስትልኮ ፊደልም ቁጥርም አለው አይደለ? ሁሉም ነገር የፊደልና የቁጥር ውጤት ነው የቃል ውጤት ነው። ፊደሉ እንደ ስጋ ነው ቁጥሩ እንደ ነፍስ ነው። ለምሳሌ እግዚአብሔር ባንድም በሌላም ይናገራል ሰው ግን ያስተውልም ይባላል አይደለ? ይሄን ለማወቅ ማስተዋይ መሆን አለብን ማለት ነው። ለኔ አንድ ሲታየኝ አቀዋለሁ ምን እንደሆነ ሜሴጁን ረድቷል በሚገባ ረድቷል። ቱት ደብ ለምሳሌ ሁለት ዮሾ ነው ቢመጣ አንድ አንድ ብሎ ቢመጣ አቀዋለሁ። ለኔ 37 ቢታይ 2 2 2 ቢታይ 1 1 1 ቢታይ 11 11 ቢታይ ቱቱቱቱ ቢታይ በትክክል ስለማቀው መልክቱ ይገባኛል ነው በቃ። የሀገራን ህግ በታውቅ በተጠቀመው አንተናል በህጉ ኦፍ ኮርስ ብዙ ቤኔፊቶችም ካሉ ተጠቀማለ ካላወክስ ተጎዳበታለ በቃ ተጎዳለ። መረጃውን አይተ ተጠቀመበታለ። አንዳንዱ ኢንተለጀንስ መረጃ ሊሆን ይችላል። ለምሳሌ ሂድ ከዚህ ሊል ይችላል ቁጥሩ ነው ይነግረን አሁን ጀስት ነምበር ኮሙኒኬት ያረጋል መሄድ ትቻለብ ማለት ነው። ዋው ምክንያቱም ሁሉም በእግዚአብሔር ተፈጥሮ ሁሉም ነገር 99ኙ ነገደ መላእክት እኮ ስትል ቁጥር ነው አይደለ? 99 ኢየሩሳሌም ሰማያዊት ስትል 12 በርሎች 12 እንድን 12 እንትን ስትል ኮዱ 12 12 ነው አይደለ? ሁሉም ኮድ ነው። ቀደም ያልኩ 32 የልብ መክፈቻ ቁጥር ነው ፓስወርድ ነው ነው ሶ ያም ባይ እኔ እንዴት እንደምጠቀምበት ማቀው እኔ ነኝ ነው። መጀመሪያ ዕውቀቱ ሊኖርህ ይገባል። ስለዚህ ከ ምን ይላል ለአሜሪካ ጠቢበ ትሎ እንትና ሲራክ ነው ጠቢብን ስታዩ ተከተለው ይላል። ዋሃ በመድረከ ሆተ ቤቱ ለአንሳይልል ሰኮና ከና ሁሌ በሱ ደጅ ተመላለስ ይላል። አው ስለዚህ ከሚያቁት መጠየቅ ጥሩ ነው። ዕውቀት አራት ነው ይላሉ ፈላስፎቹ። ያውቃሉ ማወቃቸውን የሚያውቁ ሰዎች አሉ የሚሉት ሐሳብ አለ። ሁለተኞቹ ያውቃሉ ማወቃቸውን አያውቁም። ሶስተኞቹ አያውቁም አለማወቃቸውን ግን ያውቃሉ። አራተኞቹ አያውቁም አለማወቃቸውንም አያውቁም የሚል ፍልስፍናዊ ሐሳብ ያለ ከባድ ነው። ስለዚህ ይሄን ነገር ለማወቅ ያውቃል ማወቁን ከሚያውቅ ሰው ብቻ ተማር አትልፋ። በጣም በጣም አጭር መንገድ ነው። በቃ ማወቁን ያውቃል ስለዚህ በደንብ አግባቡ ያስረዳል አይደል? ሁለተኛው ያውቃል ግን ማወቁን ካላወቀ ታነቀዋል አይደል? ተቀሰቀሰዋል። አሃ ያስኩት ነገር ለካ እንደዚህ የከበረ ነው ይላል። ምሳሌ አሁን ፊደላችን ፊደላችን በዛ በሰሜን አሜሪካ በነበረው ኮንፈረንስ እስከ ሳይበር ሴኩሪቲ ድረስ ከአይ ማሰልጠን ድረስ እንሂድበት ተብሎ ከፍ ሲል ይሄ ያዘው ሰው አያውቀው ምንድነው ቅርጹ ብቻ ቅርጾ ሆኖ ነው የሚታየው። ኢቭን ጂኦሜትሪው ራሱ ኃይል አለው ኤነርጂ አለው እያንዳንዱ ፊደል ኃይል ተሸክሟል ለኔ እና ኬኦስ የሚፈጥር ነገር አለ አንዳንድ ጭቅጭቅ እና ታቋለ ኤነርጂን እያንዳንዱ ፊደል ያለው ተጠቀማለ የእሳት ኃይል ያለው አለ ውሃ አለ ነፋስ አለ መሬት አለ ታቋለ እንትና ምታወጣውንም ትጠነቀቃለ ብለ አፍ እንዳመጣላ አትናገርምና የያዘውን ስታሳይ አሃ ይሄ ነው እንዴ ብሎ እንዲነቃ ታደርጋለ። አያውቅም አለማወቁን የሚያውቁ ሰው ይጠይቃል ታስረዳዋል። አያውቅም አለማወቁን የማያውቅ ሰው ግን በፍጹም መከተል አይለበትም። እሱ በዛ ከሄደ አንተ በዛ በጣም በብዙ ርቀት በብዙ ርቀትና እንዴት እናደርገው ከተባለ ማወቁ ራሱ ያስይዛል። ሁሉንም ነገር መምህር አያስተምርም መንገዱን ያሳያል። በመሰረታዊ ነገሩ ጥበብ አትወድቅ ሰው ራሱ ነው የሚወድቀው። ማን ነው ተጠቃሚ ነው? ምሳሌ ምግብ አለ አይደል? ብትበላው ምትጠቀመው አንተ ነህ እንጂ ምግቡ አይደለም። ይሄንንም ብታውቅ ረቂቅ ነገር ውስጥ ምትገባው በህይወት ደስተኛ ምትሆነው አንተ ነህ እንጂ ጥበብ አይደለችም። እና ሰው አልፈልግም በቃ ይብደል ይቅርብኝ ብሎ ይጣለው ጥበብ አትወድቅ። ሰውየው በድንቁርና ዓለም ውስጥ ይወድቃል። መጥበብና መጠበብ ይለያያል። ይሄን ካወቅ ትጠበባለ ካላወቅ ትጠባለ። ጠብጠብና ጥበብ ይለያያል አይደል? ጥበብ ዓለም ውስጥ ትገባለ ካላወቅ ወይ ጥበብ ዓለም ውስጥ ትገባለ። ምርጫው አንተ ነው። ሶ ትውልዱ ቢያቀው ቢራቀቅበት ህይወት ቢያደርገው ልዩ ዓለም ነው። ራሱን የቻለ ስፍ ዓለም ነው። በጣም ያስደስት ዓለም ነው።
አንዳንድ ጊዜ ምግቡን በልታ አጣጥመ ጣፍጦኛል እንደምትለው ሰው አይማርካ የተማረው ብቻ ይጣቀምበት ብቻል ማሱ ቢነቃ ጥሩ ነው ባይነቃ ብዙ እንትን አይልም አንድ የሚባል ነገር አለ የተጠሩ ብዙዎች የተመረጡ ጥቂቶች ናቸው የሚለውን የኢትዮጵያ ሊቃውንት ሲያዩት ምንድነው እግዚአብሔር ታዲያ ጥቂቶች ከሆነ ዓለም ውስጥ የሚገቡት ጥቂት ሰዎች ከሆኑ ለብዙዎቹ እንትን አይልም አይቀናም ለምን ጥቂቶች ሲል ነው አይቀናም ለምን ጥቂት ብረት ያለው ብዙ አፈር ባለው አይቀናም ጥቂት ወርቅ ያለው ብዙ ብረት ባለው ሰው አይቀናም ጥቂት ዳይመንድ ያለው ደግሞ ብዙ ወርቅ ባለው አይቀናም ማነው ጥራቱ ነው ስለዚህ ጥበብ እንደ ዳይመንድ ናት የፈለገ ሰው ይቀበላት እና ለሰሎሞን የጥበብ አገር ወዴት ነው ማደሪያ ወዴት ነው ያለ ፈልጓል ኢትዮጵያዊቷ ንግስት ኢየሩሳሌም ድረስ ለጥበብ ሄዳለች በቃ የፈለገችው አግኝታለች በቃ ለሷ በቃ አላት ሌላው ሰው ኢየሩሳሌም ላይ ጓዝ ይችላል ስለዚህ እንደኔ መልከታ ጥበብ በጣም የከበረሽ በመሆኗ መሻትም መፈለግም ስላለ ብዙ ሰዎች ደግሞ የሚታየውና ብልጭልጩ አርቲፊሻል ነው እንትን ይላቸውና እዛው ውስጥ የሚሄድ አቅም ላይኖር ይችላል ግን ይሄደባት ይጣቀምባት እንጂ ለምን እንደባካቹ እንደበእግዚአብሔር ብለ መሬት ተነጥፈ መስጠው መሆን ግን የለበትም ይያምናለሁ ከክብርነቱ አንፃር እኔ አሁን ለምሳሌ እዚሁ ስትገባኮ ቁጥር ዓለም ውስጥ ስትገባኮ ሌላ ዓለም ነው ሌላ ራስን ችሎ ዓለም ነው ፊደል ዓለም ውስጥ ስትገባ ሌላ ዓለም ነው እነ ሄኖክ ዕውቀት ነው እዛው ውስጥ ስትገባ ስማምላኩ ስትገባ እንዴ ራስ እንዴት አይነት እኮ ሌላ የሚያስደስት ዓለም እኮ ነው ቢችል አብሮ ቢደሰት ጥሩ ነው ካልተደሰተ አይመለከት እኔ አሁን ለምሳሌ ሰው ቢኖር ባይኖር ፕላኔተር ዘላ አይመለከት እሄ ራስ ዓለም ሆኖኛል ነው ራስን ሸሽጌበታለሁ እና ምን ያደርጋል በቃ ዓለም በጣም ይጨነቅበት ነገር ውስጥ እንዳትጨነቅ ያደርጋል ትልቁም ይሰጥህ እንት ነው ካል ሚያረጋ ቀሰው ስሜታዊነትን ይገልሏል አሁን ስሜታው ያልሆነ ቶሎ ሪስፖንድ አላረገ ኦልሬዲ እንትን ብሏል ምንም ማረጋ አልችልም ሰውን ለአራት ቦታ እንከፈለው አንገት ካንገት በላይ የኛ መምራም ይከፍሉት ነው የስነ ፍጥረቱ ትምህርት እዚህ ደራት ላይ ሁለት ከዛ እስከዚህ ድረስ ሶስት መሬት የሚረክጠው ከወገብህ ከዳሌ በታች ያለው እግር አራት ነገሮች አሉ ማለት ጭንቅላትን ለእሳት ይሰጡታል የወጣም ወሳኝ ትምህርት ነው ደረትን ለአየር ይሰጡታል ሆድቃን ለውሃ ይሰጡታል ከወገብ በታች ያለውን ለመሬት ይሰጡታል አራቱ ባህሪያተ ስጋ ማለት ነው የት ነው ቦታቸው ሎኬሽናቸው ሎኬት የሚያደርጉት የቱ ጋ ነው ኤነርጂያቸው የቱ ጋ እንደሆነ ማወቅ አለብህ ሲጀመር ብለን በልምድ አንኖርም ስለዚህ ተፈጥሮ ሲኦል ግባ ኦርገነት ራሱ ዩኒቨርሱ ይነግርሃል ገልብጦብሃል እግዚአብሔር ለምሳሌ ወደ ሰማይ አቅንተ ስታይ አሁን እንግዲህ ገነት ሲኦል ገሃነም መንግስተ ሰማያት ያልከውን ነገር በራስህ ሰውነት ውስጥ ይታያል ነው እና ቀና ብለህ ስትመለከት ማየት ባትችልም ሰባቱ ሰማያት ሲባል እንሰማለን አይደል ሰባቱ ሰማያት ሰማይ ስትል ሰና ማይ ነው ዝም ብሎ ሰማይ ተባለ አይደለም ሰማይ ሰማይ ማለት እሳት የእሳት መሆኑን ያሳያል ማይ ማለት ውሃ ነው ሰው የእሳት ሰማይና የውሃ ሰማይ አለ ነው ህብረት ነው አሁን ወደ ላይ ስታንጋጥጥ ሰባቱ ሰማያት ከእሳት ተፈጥረዋል ግን ከእሳት ሲፈጠሩ ሙቀት የላቸውም ብርሃን ግን አላቸው ሙቀቱን ትቶታል ነው በብርሃን ነው አሁን ሰባቱ ሰማያት በል ሰው ፓተርኑ ምንድነው እሳት ነፋስ ውሃ መሬት ኦር ሰባቱ ሰማያት ትልና ከባቢ አየር ከዛ ውሃና መሬት መደረግ እንደዛ ነው ማለት ነው ያንን ነው ሲፈጥር አላይ ላይ ያስቀመጠው ስለዚህ አንገት ላይ እሳት ነው በሰፊደል ነው የሚወከለው ነበልባል ባላት መቅረስ የምትመስለው ሰ ይሄ ነው ብሬን ነው ምንድነው መክብበ ህዋሳት ይባላል ይሄ ሁሉንም ሚይዝ ማለት ነው ጭንቅላት እሳት ምን አለው ብርሃንና ሙቀት አለው አልቀለም አለው ብሬንህም ዕውቀት አለው የኒሮኑ ፍጭት ኤሌክትሪሲቲ እኮ ነው በጣም አለኛ ነው እንደገና ንዴት አለ ቁጥ ቡልባል ትነዳለ ልክ ሙቀት ነህ እሳት ነው እዚህ ጋር ያለው ማለት ነው ሰው ልክ እንደ ሰባቱ ሰማያት አይማደ ጥበብ የተባሉ ሰባት ነገሮች ፊት ላይ አሉ ሁለት አይን አለ ሁለት ጆሮ አለ ሁለት ያፍንጫ ቀዳዳ አለ አፍ አለ ስንት ነው ሰባት ነው ጥበብ የሰራው ቤት ይባላል ይሄ እፍ የተባለበት ፊት ላይ ነው ገጽ ላይ ነው ይሄ በጣም ትልቅ ጉዳይ ነው እነዚህ ብቻ
ከፍተኛ ውቀት ያላቸው እሳት ናቸው። እሳት ሁሌ ወደ ላይ መሄድ ነው አይደል? ነበልባል ነው ማለት ነው። በጣም የከበረ አካል ነው ራስ። ሰው ራሱ ከተቆረጠ ህይወት የለው። በ12 ስከል ነው የገነባው። እግዚአብሔር 12 አጥንቶች ነው። አዳምም 22ኛ ፍጥረት ነው ሲጀመር። 22 የእግዚአብሔር ስሞች አሉ። 22 አጥንት ስከል አለ። አንገት ግን 7 ነው አጥንቱ። 7 ለታት አሉ። እና 22ን ለ7 ስታካፈለው 3.14 ነው። ፓይ ነው። ዝም ብሎ እንትን የተደበለበለ አይደለም። ሰው በጣም ክቡር ነው። ጭንቅላቱን ፈልቅቀ ብትገባ ትሪ ኦፍ ላይፍ ጽህወት አለ፣ ፒኒያል ግላንድ አለ፣ ሳክሪስተ ክርሽን አለ፣ የከበሩ ሜላቶኒኖች አሉ፣ ክሬኒያል 12 ነርቮች አሉ። እያንዳንዳቸው ቁጥርና ምስጢር ናቸው። አንገት ነው፣ ትልቅ ክቡር ነው። ዛትስዋይ ከአንገት በላይ ከጭንቅላት በላይ አክሊል ነው የሚደፋው። ሰው ሲበቁ እኮ ካለው ነው እዚህ ላይ ነው የሚደረገው እንጂ ጎናቸው ወይም ክህነት ሲሰጥ ምን ሲል ጭንቅላት ላይ ነው ዘይት የሚፈሰው። አክሊል ነው፣ አክሊል የከበረ ነው። ይሄ በቃ እሱ ሌላ ነገር ነው፣ ክራውን ነው። አሁን ይሄ ራስ ነው። ከዛ በኋላ እዚህ ጋር ወረድክ። አሁን ላንግ ጋር ትመጣለህ ነው ትላለህ። አየህ እዚህ ጋር ምን ሆነ ማለት ነው? አየር ሆነ ማለት ነው። እንግዲህ በ24 ሪፕስ የተከበበ የከበረ ቦታ ነው። ልብ እንላለን አይደለ? ልብ ስንል በእኛ ትልቅ ትርጉም አለው፣ በተለይ በቀመሩ ትምህርት። ግን ልብ ወሳኝ ነው ለማለት ጂኦሜትሪዋ ይሄ ነው። የእረኛ በትር ናት እ 30 ላይ ያለች ናት። በደግሞ ቤት ናት። አልፋ ቤት ይባል የለ? ቤት ማለት በነው እኮ ግድግዳ አለው፣ ጣሪያ አለው፣ ለደግሞ ጫፍ አላት። እና የልዑል ቤት ነው የልዑል እግዚአብሔር ቤት ነው። ይሄ በጣም የከበረ ቦታ ነው። በጣም መቅደስ ነው። ብዙ ነገር ውስጡ አለው። ይሄ አየር ነው። አየር ትወጣለህ። አየር አሁን ሆድ ጋር ሲመጣ ደግሞ ውሃ ነው። ኩላሊቴሪያ ውሃ ከባድ ነው እንደምታየው። ከዛ መሬት ነው። ልክ እንደ ተፈጥሮ እንደ ሰማዩ እኮ ስሪት ነው። ሲያስቀምጠው ከፍ ያረጋቸው እሳትና ነፋስን ነው። እሳትና ነፋስ ደግሞ የመላእክት ባህሪ ነው። ከእሳትና ከነፋስ ተፈጠሩ ይባላል። እንዲህ ሲባል ግብርም ግብር ሚሉት አለ። ምንድነው ምሳሌ? አሁን እንደ እሳቱ የረቀቁ እንደ ነፋሱ የፈጠኑ ለማለት ነው እንጂ ከዚህ ተፈጥረዋል ለማለት አይደለም። ልክ እሳትና ነፋስነት ከበለጠ ወደ ላይ እንደነሱ መሆን ያምርሃል። ማመስገኑ ተመስጦ ምናምን ያምርሃል። ነፍስ ወዴት እንደምትሄድ ይታወቃል። ይሄ ግን ውሃና መሬት የከበደ ነው እና ወደዛ ስትሄድ ይሄ ይገፋሃል። ተው፣ አረ ብላ፣ ዝም ብለህ ቶቶቶቶ ጠጣ፣ ዝም ብለህ ውለድ፣ ሰው ይልሃል። በጣም በጣም ትግል ነው። እርስ በርስ ይታገላሉ፣ አይገልጸውም። ትግል ነው። ለምሳሌ ጠበኞች መሆናቸው የምታውቀው እሳት ከውሃ ጋር ጠበኛ ነው። እሳት ውሃን ያተነዋል፣ ውሃ እሳትን ያጠፈዋል። ነፋስስ ከመሬት ጋር ጠበኛ ነው። መሬት ይገድበዋል፣ ያ ደግሞ መሬትን ጠርጎ ይሄዳል። የማይጣሉት ከላይ ናቸው፣ የሚጣሉት ተታች ናቸው። እና መጓተት አለ በሰው ዘንድ። ለምሳሌ ሰው ክቡር ሲሆን አላወቀም። እንደ እንስሳ ሆነ ማለት እኮ መብላት፣ መጠጣት፣ መውለድ፣ መሞት። ይሄ ግን ይለያል። ስለዚህ አኗኗርህን ታውቀዋለህ። ነፍስ ከስጋ ስትለይ ወደ ላይኛው ዓለም ትሄዳለሽ። በቃ አለቀ። የኖርከውን በምድር ላይ ይሄ ነው የዛ ማኒፌስቴሽን ነው ላይ ያለው ማለት ትክክል። ይሄ ደግሞ ከበለጠ ወደ ታች መውረዷን ማወቅ አለብህ። ምርጫ አንተ ነው ነው። ስለዚህ አሁን ገሃነመ እሳት ሲባል ጉድጓድ ምድጃ ምናምን ነው። መንግስተ ሰማያት ሲባል ሰማያት ውስጥ ያለ ዓለም እንደሆነ ልዕልና መሆኑን ታውቃለህ። ይሄ ደግሞ መውረድ መሆኑን ታውቀዋለህ። ብዙ ጊዜ በመንፈሳዊ መጽሐፍት ላይ አሌሉ አልባቢክሙ ይላል። ሁሌ በጸሎት ልባችሁን ከፍ አድርጉ። ልባችሁ ለምሳሌ ተንሱ ለጸሎት ሲባል እኮ ሁሌ ነው በደቂቃው። ሰው ተቀምጦ አይደለም፣ ከፍ በል ነው፣ ተነሳ ነው እኮ። ልዕልናን ገንዘብ አድርግ እኮ ነው። ይሄ እኮ ምድራዊ እንዲህ ብድግ በል ቁጭ ብል ብድግ ቁጭም ከመምተኛ ይቀመጣል። ግን በቃ ከአንክሮ ውስጥ ግባ ነው። አንክሮ ይባላል። ማድነቅ ውስጥ ግባ ነው። ሂድ ነው፣ ገስግስ ነው። ከፍታ ልዕልና እኮ ነው። በቀላሉ ይህን ሲገልጹት ኩላሊት ያጤሰው፣ ልብ ያመላለሰው፣ ናላ ያወረሰው ሎኬት አድርገዋል ማለት ነው። በኃይል ደረጃ 7 ኃይሎች አሉት። ከታች ብንጀምር አሁን ጢስ ሲባል ሰምተ፣ ጢስ ማለት እሳት፣ እሳቱ ቦገቦግ ነው አይደል? መጀመሪያ ጢስ አለ፣ ቤት ሊቃጠል ሲል ይታየ። ስለዚህ ይሄኛው ክፍል ለምሳሌ እግዚአብሔር ልብና ኩላሊትን ይመረምራል የሚለው እኮ ማለት ነው። ኩላሊት ምንድን ነው ሲባል ይሄ ማለት ፈረንጆቹ አሁን ያመጡ ገት ኢንቲዩሽን ይሉታል።
በእኛ ግን ኩላሊት ተብሎ ተመድቧል። በቃ አለቀ ኩላሊት ሐሳብ ምክር ማለት ነው እንጂ በቆመ የኩላሊት ይሄ እንትን ፌል አረግ ሚሉ አይደለም። እና ኩሊት ማለት ኩላሊት ኩለያት ይባላል ሐሳብ ምክር ማለት ነው። እዚ ውስጥ ምንድነው መሰለ የሚመጣብ የሚወጣው ምክር ነው። በጣም ኃይለኛ ምክር ይመጣል። ለምሳሌ ብዙ ይሄ እዚህ ሀብት ያላችሁ ውሃ ነው አላልኩም እዚህ ጋር ውሃ ማዕበል ነው አይደል? ልክ እንደ ማዕበል ድንገት የሚመጣ ምክር። በተለይ ሴቶች በዚህ የታደሉ ናቸው። እናቶች ልጃቸው ሲታመም ቀድሞ ያውቃሉ። አንተም እኛም ቢሆን ለምሳሌ ሰው ሊሞት ሲል የሆነ አደጋ ሊደርስ ሲል ብቻ ውስጥ አይቀፍም? ምንድን ነው ምን ሆኛለሁ? በጣም ሆዴን ባርባር አለው። ምን ሊመጣ ይሆን? ውስጥ የነፍስ ጉዳይ ስለሆነ ስጋ አይገድባትም። ታያለች የሚመጣውም ፈተና። ለአንተም ታስጠነቀቀሃለች እኮ ጸልይ። ሜሴጅ እኮ ነው ጸልይ፣ የሆነ ነገር ሊመጣብ ነው የሆነ ነገር አሀ ትላለህ። ይሄ ራሱ አንድ ኢንተለጀንስ ነው። በጣም ሰዎች አደጋ ውስጥ የሚገቡት ለዛ ነው። አያዳምጡም ራሳቸው። የውጭ ነገር ነው ራሳቸው ማድመጥ አይችሉም። እንጂ አደጋ ሊመጣብ ከሆነ ምክሩ ይሰጣል፣ ቀድሞ ይነግራል። ነፍስ አዋቂ ናታ። ይሄ የሚወጣው ከዚህ ውስጥ ነው። የወድቃ ስሜት ነው። እንግዲህ ኩላሊት ያጤ ሰው ማለት ጢሱ ጀመረ ማለት ነው። ቀድሞ ለምሳሌ እናት ልጇ የሆነ ሲርበው ቀድሞ ጡቷ ያግታል ይባላል። በጣም እውነት ነው። እና እናቶች ይታወቃቸዋል። ሆዳቸው ይንሰፈሰፍ፣ ሆድ የተንሰፈሰፈ አይነ ባርባር አለው፣ አንጀቴን የሆነ ነገር አለ የሆነ አለ እዚህ ውስጥ የሚፈጠረው። ይሄ አንዱ እውቀት ነው፣ በጣም ትልቅ እውቀት ነው። እዚህ ጋር ስትገባ ደግሞ ከፍተኛ እውቀት ነው። እኔ እንደውም አንዳንዴ ማስተዋል የጥበብ ቦታ የእውቀት ቦታ ብዬ ራሴን ከፍየዋለሁ በራሴ አንገ እና እንደ ባጃጅ አየዋለሁ። ባጃጅ ባለሶስት ጎማ ተሽከርካሪ። አሁን ሁለቱን ጎማዋን አውልቀ በአንዱ ጎማዋ ብትነዳት ምን ትሆናለች? ብትንቀሳቀስስ ምን ትሆናለች? ትገለባበታለች፣ አደጋ ይደርስብሃል። ሳይንሱ የተቸገረው ይሄ ነው። ልብ ላይ እና ኩላሊት ላይ እግዚአብሔር ያስቀመጠውን እውቀት ትቶ ብሬኑን ነው የሚጠቀም። ስለዚህ እንደ ባጃጅ ያው እና ሄዶ ሄዶ የሚሰራው ኒኩለር ነው፣ ድሮን ነው፣ መግደል ነው። አበቃል፣ በቃ ስግብግብ ነው። መጀመሪያ የመጨረሻ ስልጣኔ ሀያልነት በጦር መሳሪያ ማስፈራራት ነው። የምን ውጤት ነው? የዚህ ብቻ ውጤት ነው። ይህንን እና ይህንን አያደምጥም፣ እንትን የለውም፣ ሚዛን የለውም። ምሳሌ ኤሌክትሮን፣ ፕሮቶን፣ ኒውትሮን እንደሌለ ፖዘቲቭ ኔጌቲቭ ብለህ ደግሞ አንድ እኮ አለ አይደል? ምሳሌ የሆነ ነገር እንደዛ ነገር የለውም። እንደዛ ማለት ናቸው እነዚህ ሶስቱ ማለት ነው። ሚዛን ነው። አንዱ ለአንዱ ማንጠሪያ ነው፣ አንዱ ለአንዱ ማበጠሪያ ነው። ሶስቱንም ካልተጠቀምክ ጠቢብ አትሆን። አሁን ጠቢብ የሚባለው ስም መሰጠት አይችልም። ምናምን ጠቢብ የሚባል የግድ ኩላሊቱን፣ ልቡን፣ ብሬኑን መጠቀም አለበት ያ ሰው ጠቢብ ለመባል ተፈጥሮ ልሰማ ከፈለገ። ስለዚህ ይሄ ቦታው መጽሐፌ ላይ ጠቅሼዋለሁ። የኩላሊት ማለት ይሄ ነው። ቀስ ይላል። አሁን በአሁን ኒውሮ ትራንስሚተር መስተጋብር ያደርጋል። አሁን ሪሰንትሊ የተገኙ ሳይንስ ሚሊየንሶች እዚህ ከብሬን ጋር የጥሩምት ሰዎች ይሄን ያውቁታል። እዚህ ጋ ግን ስንመጣ ትልቅ ነገር። እኔ በጣም ትልቅ ክብር የምሰጠው ልቤን ራሱ ሳየው ስነካው እንትን ይለኛል። ፍቅር ትልቅ ነገር፣ የእግዚአብሔር ማደሪያ እና በእኛ ትምህርት ስሜት ህዋሳት አለው ለብቻው። አይን አለው፣ እጅ አለው፣ እግር አለው፣ ጫንቃ አለው፣ ወገብ አለው፣ ትከሻ አለው፣ ብዙ ነገር አለው። እንዲህ ሲባል ረቂቅ ከነፍስ ባህሪ የሚመነጭ ስለሆነ ለምሳሌ አእይንተ አልባ አይኖች አሉት። የልብህን አይኖች ይክፈትልህ ሰምተህ ታውቃለህ? ቅዱስ ያሬድ በተለይ ደጋግሞ ጾመ ድጓ የሚባል መጽሐፍ አለው ቅዱስ ያሬድ እና ምን ብሎ ይጸልያል? ወይክስት አእይንተ አልባቢነ፣ የልቡናችን አይኖች ያብራ ይላል። ይሄ አይን በራ ማለት ረቂቁን አለማየህ ማለት ነው። ይሄ ካልበራ ድፍን ነው አታይም። እና ይሄ በጣም በጣም ለምሳሌ ቅዱስ መጽሐፍ ላይ ብዙ ጊዜ ሳነብ የምገረማቸው ነገሮች አሉ። ለምሳሌ በለዓም፣ አህያዋና የበለዓም ታሪክ። አህያዋ እኮ መልአኩን አይታለች ተሽላ ማለት ነው። በለዓም ይደበድባታል በሰው አንደበት እስክታወጣ ድረስ። እና መጨረሻ እግዚአብሔር የበለዓምን አይኖች ከፈተ ይላል። አሁን ይሄ እውር አይደለም የሚከፈተው የልብ አይን ነው። ሶ ኤንጅል ስለማየት ይሄ መብራት አለበት። ካላየ አታይ። ቦርድ ቁመት ጥልቀት በሚል አይን ልታይ አትችልም። ሲጀመር እንኳን ረቂቃኑ ግዙፋን የተባሉት ይሄ ሞት ምናምን ሊወታ የሚባሉ አዩ ቢባል አትገረም። በነፍስ አይን ነው ማየት የሚቻለው። እና ይሄ አእይንተ አልባብ በጣም ለምሳሌ ኤልሳም ከማስታውሰው ታሪክ ደቀ መዝሙር የሶርያ ወታደሮችን አይቶ በጣም ፈራ።
እነሱ ጋር ካሉት እኛ ጋር ያሉት ይበልጣሉ ቢለው ማልሰማም መጨረሻ ጸለየ ኤልሳ የብላቴናውን አይኖች ክፈት ብሎ ጸለየ ጸሎት ይፈልጋል ማለት ነው አሁን የሚያስረዳን ጸለየና አይኖቹን ሲከፍት ይሁን የእሳት ፈረሶች ዙሪያው ወጣ ተሰልፈው ያያል ነው አይ አንሴስተሮቻችን ዝም ብለው በልምድ የሚኖሩ አይደሉም ስውር ነገርን ለማየት የሚጸለይ ጸሎት አለ ሁሉም ውስጥ ግን እግዚአብሔር ስም ያለበት ነው ኤልሳ ጸለየ ይላል አይደል እግዚአብሔር ለምሳሌ ደቀ መዛሙርቱ ብስቱን ሰጠ አይናቸው ተከፈተ ተሰወረ ይለለ እሱ እንዲያበራላቸው እግዚአብሔርን ስም ደጋግሞ ሪሳይት የሚያደርጉ ጸሎታት አሉ አይ አይንታ አልባብ ነው ተቃለቀድ እንትኑ ነው መንገዱ ማወቅ ነው ደሞ እንትን አለው ጆሮም አለው አይዛነ ነፍስ ይባላል ልብ ይባላል አይዛነ ልብ ማለት የልብ ጆሮዎች እነዚህ ከተከፈቱል ማድመጥ ትችላለህ ሌላ ድምጽ ለምሳሌ አንዳንድ ሰዎች የሆነ ገዳም ሄደን የሆነ ድምጽ ሰማን የጸናጸልና እንዲስ ማለት ሊሉ ይችላሉ ሌሎች አራል ሰማንም ሊሉ ይችላሉ ጀጅ ማድረግ የለብም የነዛ ማለት ተከፍቷል ምን ታረጋዋለህ እንግዲህ እነዚህ ዝግ ነው ነው ወገብ አለው ወገብ ልቡና ማለት እሱ ሲጠነክር በጣም ምንም ማትነዋወጽ አይነት ተሆናለ መትከፈ ልቡና የሚባል ጫንቃ አለው ጫንቃ ማለት እስትከሻ ማለት አይደል ምሳሌ በካርቶን ልትሸከም ትችላለ ያ ደግሞ ብዙ ምስጢር መሸከም የሚችል ያ ከተንትን ካለ መትከፈ ልቡና አለ እግረ ልቡና መሄድ ይችላል ለምሳሌ ባሪያቆስ ይሄን ባሰብ ጊዜ ህሊና ይሄዳል ይላል የውስጥ ነው ተከሻ ተጭኖ ይሄዳል ምን ማለት ነው ነፋስ ረቂቅ አይደለም የርቀት መሆኑ ታቃለ ግዘፍ አይደለም ይሄዳል ለምሳሌ እጅ አሁን እኛን እንዲምን ዘረጋው እንዲምን ለጸሎት በቁት ላይ ይዘረጉ እንትን አይልም ለእመይ ትክ ሰፊያ ዲከ ስፎ ለልቡና ከልቡናቸው እጅ ዘረጋ እኛ ገና ንስጋ ላይ ስለሆን ለምሳሌ ለአምላካችን እንወድቃለን እንሰግዳለን እንበረከካለን እዚህ ጋር ሲደርሱ ግን አብራ ከልቡናቸው እግዚአብሔር መንፈስ ነው የሚሰግዱለት በርቅ በረቂቅ ይሄ ማለት ኦረንታ መዋሃድ ከአምላክ ጋር ነው ለዚህ ነው ከቆጣሪው መቀጠል እንጂ ብጥስጣሽ ምንም ልታያት ይችላል በስንት ተመስጥዮ ነገር ብልጭ አለልህና ትልቅ ጉዳይ አይደለም ይሄ ግን ሌላ ነው አንሲስተሮቻችን የሄዱበት የእውቀት የጥበብ የማስተዋል መንገድ ግንኙነቱ ከእግዚአብሔር ጋር የሆነ ነው አየህ ልዩነት ያለው ያልኩት ይሄ ነውና መጨረሻ ምን አለው ግን ሚዛን ነው እዚህ ጋር ባላንስ ነው መዳለው አልባብ ይባላል በዚህና በዚህ መካከለ ያለው ሚዛን ነው ባላንስ የሚሰራው ይሄ ነው ባላንስ ሚዛን ከሌለ ይሄ ከበለጠ አጥፊ ነው በቃ አውዳሚ ነው በቃ አለቀ በጣም ሙቀትህም ለጥፋት ታረጋት ይችላል እሳት አንዳንዴ የማይጠፋል አይደል ቀጥለ ውሃ ደግሞ ከፈለገ አንዳንዴ ማዕበል ይሆንና ያጠፋል ስለዚህ ይሄ ነው ማስተስተራቂ ማለት ነው ልብ ልብ ይስጥህ ይባላል አሁንኛ ስለዚህ ስለ ልብ ብለን ብለን ጨርሰናል አሁን ዓለሙ ነው ብሬን ብሬን ይያለ ዓለምን አሰልችቶ ነው አሁን ገን ወደዚህ የባነነ የመጣ አልነቀም ብዬ አምናለሁ ሳይንስ በኔን እየታ ነው ሌላውን አይመለከተም ምን አለ 40000 ሴሎች ተገኙ አለ ልብ ላይ ራሳቸውና በፖይንት 1 ሄርትስ ከብሬን ጋር ይገናኛል ራሳቸውን ይችላል ማሰብ መወሰን መረዳት ይችላል ኢንተለጀንስ አላቸው አዎ ዶም ዘ ሊትል ብሬን ኢን ዘ ሃርት ያለው ሲያቀርብ እንደውም አንድ ምሳሌ ተጠቀሰ ምንድነው የተጠቀሰው የልብ ንቅለ ተከላን አነሳና በሚድዌስት ላይ አንዲት የ 8 አመት ልጅ ልቧ ከጥቅም ውጪ ሆኖ የ 10 አመት ህፃን ልብ የሞተች አለ ይቀመጥ ያለ ኦልሞስት 60000 ሰው ንቅለ ተከላ በመት ያደርጋል ያለብትና ልብ ተተከለላት ሌላ ልብ ማለት በቀዶ ጥገና አለ እሱ ያነሳው ምሳሌ ነው ተጠቅሶና ድና ቤቷ ከገባሽ በኋላ እቺ 8 አመት ህፃን መቃዠት ጀመረች በጣም ቅዠቱ ማያቋርጥ ሲሆን ቤተሰቦቿ ሆስፒታል ይዘዋት ይላል እና ለልብ ስፔሻሊስት ቀዶ ጥገና አድራጊው ትቃዣለች አለ እኔ ምን አቃለሁ ስለ ቅዠቷ እኔ ልብ ነው ስሙዬ ልብ ነው ገጠምኩኝ አለ ግን ቅዠቷን ስትነግረው ይሄ ነገር ከኔ አቅም በላይ ነው ብሎ የስናይምሮ ባለሙያዎች ጋር ይወስዳታል ስትነግራቸው አሄም ከኛ አቅም በላይ ነው ብለው ፖሊስ ጣቢያ ይዟት ይሄዳሉ እና ፎረንሲክ አርቲስቶች አሉ ለምሳሌ ፎቶ ባታነሱ አንድ ወንጀለኛ አፍንጫው ምን ይመስላል ጆሮ ምን ይመስላልና ሚስሉ አስከሽ ሚያደርጋለ እና ህልሙን ትነግራቸዋለች እና ህልሙ የሚጀምረው ሚድናይት ላይ ኩሌሊት ላይ
ጫካ አካባቢ ነው ድክድክ ጨለማ ነው ትሮጣለች እቺ ጻ አንድ ግዙፍ ሰው ያባረራታል ትሮጣለች ያባረራታል መጨረሻ ላይ ትወድቃለች እና ያ ሰው አካላዊ ጥቃት አድርሶባት የሆነ ቃላትን ተናግሮት ነው ይገላል ምን ይመስላል መልኩ ይሄን ይመስላል ፊቱ ይሄን ያለ ይመስላል ምን ተናገረሽ ይሄን ነገር አለኝ ትላቸዋለች ያንን ስዕል ይስሉና ከቃሉም ከምንም ከነገረቻቸው መረጃ ተነስተው አንድ ተጠርጣሪ ግለሰብ ይዛሉ በኋላ ይዘው ሲመረምሩት ያ 10 አመቷን ህፃን የገደለው ወንጀለኛ ነበር ልቡ ያስታውሳል ኦ ሜሞሪው ገብቷል ማለት ነው ሜሞሪው ዛች ህፃን ልብ ገብቷልና ከባድ ነገር ነው ይሄ ኢቭን አካሉ ራሱ ውስጣኛ ሁኑ ሳጣ ውስጥ ገብተን ነው የነፍሴ መንፈስ ጉዳይ ስለሆነ ነው አይነ ልብ ዝነ ልብ ምናምን ያልን ተነተን ነው አካሉ ራሱ የከበረ ነው ለምሳሌ ለነፍስ ማደሪያ ይሄ እንደ ድንኳን አይደለም ድንኳኑ አቆ የሲዮድ ቃደ ነፍስ የምትወጣ ስለዚህ ለዛ ማረፍ ያለው ማለት ነው በፖይንት 1 ሄርትዝ ይገናኛሉ የሚል ጥናት ነገር አቀርባል ብቻ አንሴስተሮቻችን መጽሐፌ ላይ 37 አልፋ 73 ላይ ያነሳውት ኩላሊት ልብ ፕሬ እነዚህ ሶስቱ ወሳኝ ናቸው ለማሰብ በአዲስ ኪዳን መጽሐፍት ለምሳሌ ጌታችን በሰባቱ መቅረዝ መብራቱ ሲመላለስ ነበር ይላል አባ ሰባቱ መቅረዝ መብራት ማለት በሰው ፊት ላይ ያሉ ነገሮች ነው እና ምን ይላል መንፈስ ይላል የሰው መንፈስ እግዚአብሔር መብራት ነው ይላል አለ መጽሐፍ ቅዱስ ላይ እና እነዚህ መቅረዞች ማለት ሰባት ናቸው ቃለቀቁ ብርሃን ናቸው አሁን ሌላው ሰው ሲወስደው መደንገጥ የለብንም አንተ ልቁ ነገር በጣም ስለማናውቀኛል በጣም ቶሎ እንደነገጣለን የሆነ ነገር ስንሰማ ይሄ ትልቅ ጉለት አለ በዚህ ላይ እና ምንድነው ሰባቱ መቅረዞች እንትናቸው ሶስት ወደዛ ሶስት ወደዚህ ነው አንዱ መሃል ላይ ነው እና ንጹህ ዘይት ነው መሃል ላይ የሚቀዳው ልክ መሃል ላይ ንጹህ ዘይት ሲቀዳ ወደ ስንተዚ የተበተኑ ዘይቱ ሶስቱ ክፍት ናቸው መሐከሉ ስራውጥ ነው አልተቀጠለበትም ገንቦ ሙሉ ዘይት ይቀዳበታል ወደ ስድስቱ ይይቱ ሰባቱ በብርሃን ይጥለቀለቃሉ ማለት ነው ይሄ ማለት ሴንተር ነው ማለት የውቀት ሴንተር አለ ማለት ዝም ብሎ አይደለም ቦታ አለው በእኛ ለምሳሌ በእኛ ትምህርት ሰው መቅረዝ ነው ክብሩ ነው እግዚአብሔር ብርሃን ነው እንላለንና ይሄ ናላው ጭጭ ድማት ትባላለች በጣም ከፍተኛ ቦታ ናት ህፃናት ሲወለዱ አይተከው ሆነ እንደ ሚልኮይ ጋላክሲ ጥምዝ ነገር አለ ጸጉራቸው አው ያ እሱ ማለት በድማህ ነው ምንለው የኛ አናት መሃላናት መሃላናት አሻራ ይሏታል አናት ናት እሷ ድማህ ማለት ደጅ ናት ዶር ናት ጌት ናት አንቴና ናት ከረቂቁ ዓለም ጋር የምትገናኝበት ነው ድማህ ይባላል አሁን ሌሎቹ ሲሉ እንደነገጣለን የኛ ራሱ አካሄዳለን ለምሳሌ ኃይሎች የኃይል ሚዛን ሰባት ናቸው እግዚአብሔር የሰጠው ምንም ልንክደው አንችልም ሰባት ኃይላት አሉን በውስጣችን ሰባት ኃይሎች ማለት ልክ እንደ ሰባቱ መቅረዝ ባለው እንደ ሰባቱ ለታት እንደ ሰባቱ መገብተ ለታት ከዋክብት ብለ ማየት ትችል መተንተን ትችላለህ ሰፊ ነው ለምሳሌ መጽሐፉ ላይ በተወሰነ መልኩ ያስቀመጥኩት በእኛ በኢትዮጵያውያን አሁን የለም ኢስተርናል የልኩም ወይ ድምጽጥ አልገባው በእኛ ሀገር የኛው ዶክመንታችን የሚያነባው ዶክመንታችን አክሰስ ማድረግ አንድ ራሱን ይችላል ስራ ነው ብሎ ሳያዩ ሳያጠኑ ብሎ ማውራትና ገብቶ ቆፍሮ እዛ ውስጥ ኑሮ መውጣት ይለያያል ማን ይናገር የነበረ ማን ያልደረቀበረ ይባላል ለዛ አንጻር እንደው